Welcome to the church tube. Today we are going to see light microscope from the tools of biologist. The video proceed from the previous. እንኳን ደህና መጣችሁ። ይህ ዘ ቸርች ቲዩብ ነው። ዛሬ ደግሞ የምናየው ስለ ላይት ማይክሮስኮፕ ይሆናል ማለት ነው። በባለፈው ጀነራሊ ባዮሎጂካል ቱልስ ፋንክሽናቸው ምን እንደሆነ የት እንደሚያገለግሉ እና ለምሳሌ ያህል አንስተን ነበረ ማለት ነው። ለምሳሌ ላብራቶሪ ላይ ሊሆን ይችላል እንደነበረ ቦታቸው ወይም ደግሞ ፊልድ ላይ ሊሆን ይችላል እንደነበረ ከዛም ባሻገር ደግሞ ፋንክሽናቸው ምን እንደሆነ ለኦብዘርቬሽን ለሜጀርመንት እና ማይክሮብስን ምን ለማድረግ ካልቸር ለማድረግ ያገለግሉ እንደሚችሉ ፋንክሽናቸው ምን እንደሆነ ከዛም አንድ ለንስ ምን እንደሚመስልና ለምን እንደሚያገለግል ዘን ማይክሮስኮፕ አይተን ነበረ። ታይፕ ኦፍ ማይክሮስኮፕ ሜንሊ ሁለት ናቸው ብለን ላይት ማይክሮስኮፕ እና ኤሌክትሮን ማይክሮስኮፕ ብለን እያንዳንዳቸውን በቀጣይ ቪዲዮ እናያለን ባልነው መሰረት ማለት ነው። በእያንዳንዱ ለብቻው ቪዲዮ መስራት አስፈልጎ አሁን ላይት ማይክሮስኮፕን እናያለን ማለት ነው። ስለዚህ ላይት ማይክሮስኮፕ ለምንድነው ላይት ማይክሮስኮፕ የተባለው? በባለፈውም እንዳየነው ማለት ነው ቢም ኦፍ ላይት ነው የሚጠቀመው ቱ ቪ ስፔሲሜንስ ኦፍ ዘ ሳምፕል። አሁን ሳምፕሉን ለማየት የሚጠቀመው አርቲፊሻልም ሊሆን ይችላል ሰው ሰራሽ ላይት በመሆኑ ላይት ማይክሮስኮፕ ተባለ ማለት ነው። ሁለት አይነት ታይፕ ኦፍ ማይክሮስኮፕ አለ ላይት ማይክሮስኮፕ ሆኖ ማለት ነው። የመጀመሪያው ሲምፕል የሚባለው ነው። ሲምፕል የሚባለው ለምንድነው? ሲንግል የሆነ ለንስ ስላለው ማለት ነው። ሁለተኛው ኮምፓውንድ ማይክሮስኮፕ የሚባለው ነው። ለምንድነው ኮምፓውንድ የተባለው? ሁለትና ከዛ በላይ የሆኑ ደብል ለንስ ስላሉት ማለት ነው። ስለዚህ whether it be simple or compound microscope, if it is light microscope they use what? Beam of light. የbeam of light ነው የሚጠቀሙት ማለት ነው። በጣም እንጠቀምበት በባዮሎጂካል ላቦራቶሪስ ሃይ ስኩል 7-8 ማግኘታችሁ ይሆናል ብዬ አስባለሁ። ኮምፓውንድ ማይክሮስኮፕ የሚባለው ነው ማለት ነው። ስለዚህ ሁለት ለንስ ሲስተም ነው ያለው። ሁለት ለንስ ሲስተም ነው ያለው። ማግኒፊኬሽኑ እስከ 2000 ታይምስ ይደርሳል። ይህ ኮምፓውንድ ላይት ማይክሮስኮፕ ማለት ነው። እና እያንዳንዱ ለንስ የራሱ የሆነ ማግኒፊኬሽን ፓወር አለው። አንዱ ለንስ ከሌላኛው ለንስ እኩል አይደለም ማለት ነው። አንድ ብቻ የሚኖረው ከሆነ የአይፒስ ብቻ የሚኖረው ከሆነ ምን ይባላል? ሞኖል አይናችን በአንድ አይታችሁት ከሆነ ላብራቶሪ ላይ ማይክሮስኮፕን ማለት ነው ሁለት ተመሳሳይ አይኖችን የምንጠቀምባቸው ማይክሮስኮፕስ አሉ። እንደገና ደግሞ ሲንግል ከላይ አይናችን የምናይበት ቦታ ላይ ማለት ነው የሆነ አለ። ሲንግል እና አንድ ከሆነች ሞኖ ይባላል ማለት ነው። ሁለት አይናችንን በሁለት የምናይ ከሆነ ደግሞ ምን ይባላል ማለት ነው? ዳይ ከዛም በላይ ልንል እንችላለን ማለት ነው። ስለዚህ ኢሜጁን ስናይ እንግዲህ አንደር ላይት ነው፣ ምክንያቱም ላይት ማይክሮስኮፕ ነውና ይህ የላይት ራይ ወይም ደግሞ የፀሐይ ጨረሩ ከስላይዱ ሳምፕሉ የተቀመጠበት ስላይድ ኢሉሚኔት ያደርጋል። ደን ሳምፕሉ በለንሶቹ ማግኒፋይድ ሆኖ ይታየናል ማለት ነው። ስለዚህ ላይቱ ወደ ሳምፕሉ ትራንስሚትድ ይሆናል። ከዛ የላይን ሁለት ለንሶች ነው ያሉት እንግዲህ ኮምፓውንድ ማይክሮስኮፕ ቢያንስ ማለት ነው። የአይለንስ የአይናችን ከላይ የምናይበትና ኦብጀክቲቭ ለንስስ አሉ ደግሞ ኦብጀክቲቭ ዲፈረንት ኦብጀክቲቭ ለንስስ አሉ እንዳያቻቸው ማለት ነው። ሎወር ሚድል ሃይ እና ኦይል ኢመርሽን የምንላቸው ማለት ነው። ኦይል ኢመርሽን አክቹአሊ ኢዝ ኖት ዘ ኦብጀክቲቭ ለንስ ሃየር ወይም ደግሞ ከፍተኛ የምንለው ኦብጀክቲቭ ለንስ ኦይልድ በማድረግ ማግኒፊኬሽን የመጨመር ጉዳይ ነው እንጂ አዲስ ኦብጀክቲቭ ለንስ አይደለም እንደምታውቁት ማለት ነው። ስለዚህ ሁለት ለንሶች አሉ ምን ማለት ነው? የአይናችን ሲደመር የኦብጀክቲቭ ማለት ነው። በዛ ምክንያት ነው ምኑ ኢሜጁ ማግኒፋይድ የሚሆነው ማለት ነው። ስለዚህ the product of the eye and the objective ነው የሚሆነው ማለት ነው። አይፒስ 10 times
ነው 8 ታይምስ 5 ታይምስም ይሆናል አክቹአሊ ግን በጣም ኮመን የሚባለው 10 ታይምስ የሚባለው ሲሆን ኦብጀክቲቭ ሌንስ ደግሞ ከ4 ነው የሚጀምረው 10 ከዛ 40 100 ይሆናል ማለት ነው። ስለዚህ የአይን ሌንሳችን 10 ታይምስ ኮመን ማለት ነው ሲባዛ ኦብጀክቲቭ ሌንሱ ምን ብናደርገው 40 ታይምስ ብናደርገው ስለዚህ ስንት ይሆናል 400 ታይምስ ኦብጀክቱን ማግኒፋይድ እናደርገዋለን በ400 ያክል እጥፍ ከነበረው ሳይዝ ከፍ ይልና አይኖቻችን እንዲያዩት ይሆናሉ ማለት ነው። እንግዲህ እንዳልኳችሁ የሁለቱ ሌንሶች ውህድ ወይም ደግሞ ኮምቢኔሽን ነው ማለት ነው ኢሜጅ እንዲታይ የሚያደርገው። ስለዚህ አንድ ኦብጀክት ይህን ያክል መጠኑ በስቶ ነው ለአይናችን የሚደርሰው ማለት ነው። እንደዛ ካልሆነ ላናየው ስለምንችል ማለት ነው። ይህ ማለት ነው ከሎወር ጀምረን ነው ቴስት የምናደርገው። በሎወሩ ካልታየን በሚድሉ ካልታየን ደግሞ በሃየሩ ካልታየን በኦይል ኢመርሽን ወይም ኦይል በመቀባት የሃየሩን ኦብጀክቲቭ ሌንስ ማግኒፊኬሽን ከፍ ማድረግ የምንችልበት ሚንስ ወይም ደግሞ ምንድነው ማለት ነው ወይ ነው ማለት ነው። ስለዚህ ለላይት ማይክሮስኮፕ የነበረን ቆይታ ይህን ይመስል ነበረ። ቪዲዮውን ለሌሎች አጋሩ። እንዲሁም ደግሞ አዲስ የሆናችሁ ቪዲዮውን ቻናሉን ሰብስክራይብ በማድረግ የተለያዩ ቪዲዮዎች እንዲደርሷችሁ አድርጉ።